ጤና ስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን የ2012 ሀገራዊ ምርጫን በማራዘም የእርቅና የሽግግር መንግስት በአጭር ጊዜ እንዲቋቋም የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ጠየቀ በአማራ ክልል ሞጣ ከተማ በመስጊዶች ላይ ጉዳት መድረሱን ተከትሎ ዛሬ በሶማሌ ክልል ጅጅጋ ከተማ ሰላማዊ ሰልፍ ተካሄደ በአዲስ አበባ በአምስት ወራት ውስጥ 84 መኪኖች ተሰርቀዋል ተባለ በአምቦ ዩኒቨርሲቲ ግጭት ተቀሰቀሰ በባህር ዳር ዩኒቨርሲቲ ዘንዘልማ ካምፓስም ተማሪዎች ከግቢ እንዲወጡ እየተደረገ ነው ተብሏል ነፍሰ ጡር ሚስቱን በጭካኔ የገደለው ግለሰብ በእስራት ተቀጣ ወደ ዝርዝር ዜናዎቹ እናልፋለን የ2012 ሀገራዊ ምርጫን በማራዘም የእርቅና የሽግግር መንግስት በአጭር ጊዜ እንዲቋቋም የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ጠየቀ። የለውጥ አመራር ነኝ የሚለው ገዢ ፓርቲ የህዝብን አደራ የመወጣት ፍላጎትና አቅም የለውም ሲል ኢዴፓ ተናግሯል። ላለፉት 18 ወራት በኢትዮጵያ ሲካሄድ የነበረውና በህዝብ ውስጥ ከፍተኛ የለውጥ ተስፋ ፈጥሮ የነበረው የለውጥ ሂደት በሚያሳዝን ሁኔታ ወደ መክሸፍ ደረጃ ተቃርቧል ብሏል። የመክሸፍ አደጋ የገጠመው የለውጥ ሂደት የእርቅና የሽግግር መንግስት ባስቸኳይ ማቋቋም አለበት ብሏል። 18 ወር ተጠቃለ። እኔው አሽጋግራችኋለሁ ወደምን በጣም ግብ ይሆን ትክክለኛ ይሆን 18 አሁን ከ18 ወር በኋላ ይሄው 18 ወር እድል ተሰጥቶት የሽግግር ሂደቱን ወደ መክሸፍ አቅጣጫ የወሰደው ኃይል ይሄን ችግር ተቋቁሞ ተስፋማል አንቺ ለዚህ ነው ጥያቄያችን ነው የመጀመሪያውን አቋማችን ኮንሲደር እንድናደርግ ያስገደደ ኦሬዲ ወደ ምርጫ ለመሄድ የተዘጋጀ የለውጥ ሂደቱን የሽግግር ሂደቱን ውጤታማ ሊያደርጉ የሚችሉ ተግባራትን ሳይፈጽም ኦሬዲ ወደ ምርጫ ያ ምርጫ ችግራችን ላይ ወይ ወደ ወጥጥ ወደ መንግስት የለሽ ሁኔታ ያስገባና ወይ ፍጹም የሆነ አባገነናዊ መንግስት እንዲመጣ ነው ያለው ወደ መዋቅራዊ ሽግግር አሁን ባለበት ሁኔታ ያሸጋግረን የሚችል ምርጫ አይቻልም ቅድመ ሁኔታዎቹ አልተሟሉ ስለዚህ ከዚህ በኋላ 18 ወር ሙሉ ጭቅጭቅ እድሉን ሰጥተነው ያልተጠቀመበት ኃይል በሆነ ተአምር አሁን እንደገና መልሶ እንደዛ አይነት ኮሚሽን አቋቁሞ እጅ ከፈቷል ለ ማሰራጭ ተስፋውታል እድሉን ራሱ ከእጁ አውጥቷል ስለዚህ ከዚህ በኋላ ያለን ጥያቄ ምንም ጥርጥሬ ነው ጉዳዩ ከባድ ነው ብዙ ቀውስ ሊፈጥር ይችላል ግን አማራጭ አንድ ሁሉን አቀፍ የሆነ የእርቅና የሽግግር ይሄን ጥያቄ ስናቀርብ ግን ዝም ብሎ ጥያቄ ነው ሁለት ነገር በአንድ በኩል ምን አይነት መንግስት ለምን አላማ በማንና እንዴት መች የሚሉትን ጥያቄዎች በዝርዝር የሚመልስ ለውይይት መነሻ የሚሆን ሐሳብ አዘጋጅተን እኛ የማቀርብላችሁ የኢዴፓ ብሔራዊ ምክር ቤት ባካሄደው ሰፊ ውይይት ከአሁን በኋላ የለውጥ አመራር ነኝ የሚለው ገዢ ፓርቲ ወይንም አዲሱ ብልጽግና ፓርቲ ይህንን ከፍተኛ የህዝብ አደራ የመወጣት ፍላጎትና አቅም እንደሌለው ተገንዝቧል ያለው ኢዴፓ በመግለጫው ከአሁን በኋላ ይሄ መክሸፍ አደጋ የገጠመው የለውጥ ሂደት ከአጠቃላይ ክሽፈት ተርፎ ወደ ስኬት ሊሸጋገር የሚችለው አንድ ሁሉን አቀፍ የእርቅና የሽግግር መንግስት በአስቸኳይ በማቋቋም ብቻ መሆኑን እንደሚያምንበት ተናግሯል ስለሆነም በህዝብ ትግል አሸናፊ ነት ምክንያት ተጀምሮ የነበረው የለውጥ ሂደት ስኬታማ የመሆኑና መሆን ያለመቻሉ ጉዳይ የአገራችን አጠቃላይ ህልውና የሚወስን አሳሳቢ ጉዳይ መሆኑን በመገንዘብ መንግስት የፊታችን ግንቦት ወር ሊካሄድ የታሰበውን አገራዊ ምርጫ ከአንድ እስከ ሁለት አመት ለሚደርስ ጊዜ በማራዘም ሁሉን አቀፍ የእርቅና የሽግግር መንግስት በአጭር ጊዜ የሚቋቋምበት ሁኔታ እንዲመቻች ጠይቋል። በእኛ አመት ግን በምንም ታምር ብቻ ሆነ ካይ ለምርጫ ዝግጁ የሆነ ለባራዊ የፖለቲካ ሁኔታ ኢትዮጵያ ውስጥ ያለ በምርጫ የሚፈታም ችግር የመጀመሪያ ደረጃ ወደ ምርጫ ውስጥ ስትገባ በምርጫ ለማሸነፍ ብቻ ሳይሆን ለመሸነፍ መዘጋጀትን አሁን አለ ኢትዮጵያ ውስጥ ለመሸነፍ ዝግጁ ያለ የፖለቲካ ፓርቲ ያለ አሁን ባለው የፖለቲካ አውድ ጨዋነት በተሞላበት ሰላማዊ በሆነ ሁኔታ የፖለቲካ ክርክሮች ሊካሄዱ ይችላሉ የምርጫ ቦርድ ዘመቻ ምረጡኝ ዘመቻ ሊካሄድ ይችላል በዛ ሂደት ማህበራዊ ሚዲያው ምንድን ነው ሊኖረው
በወቅታዊ አገራዊ ጉዳዮች ላይ ምክክር አድርግ ያለው ያለው ኢዴፓ በአሁን ወቅት አገሪቱን እየመራ ባለው ገዢ ፓርቲ ውስጥ እየታየ ያለው የእርስ በርስ ክፍፍልና ፍጥጫ የአገሪቱን ችግሮች የበለጠ የሚያባብስ ውጤት የሚያስከትል አሳሳቢ ጉዳይ እንደሆነ ተገንዝቧል ያለው ፓርቲው ቀደም ሲል በአዴፓና በህወሓት ከቅርብ ጊዜ ወዲህ ደግሞ በአዴፓ ከፍተኛ አመራሮች መካከል ከሁሉም በላይ ደግሞ በአሁን ወቅት በአዲሱ ብልጽግና ፓርቲና በህወሓት መካከል የሚታየው ቅራኔ ለሀገራችን ህልውና ከፍተኛ ጣጣ ሊያስከትል የሚችል ከባድ ችግር መሆኑን አመኝበታለሁ ብሏል። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ይህ በገዢው ፓርቲ ውስጥ የተፈጠረው ቅራኔም ለሀገራችን ህልውና የመጨረሻ ደጀን የሆነውን የሀገራችንን የመከላከያ ሰራዊት ችግር ውስጥ እንዳይከተው ከፍተኛ ስጋት ፈጥሮብኛል ብሏል። ኢዴፓ ገዢው ፓርቲ ከስልጣን ሽኩቻ ይልቅ የሀገርን ህልውናና ጥቅምን በማስቀደም አሁንም ውስጣዊ ችግሮቹን ቅድሚያ ትኩረት ሰጥቶ የመፍታት ጥረት እንዲያደርግ ጥሪውን አቅርቧል። በአማራ ክልል ሞጣ ከተማ በመስጊዶች ላይ ጉዳት መድረሱን ተከትሎ ዛሬ በሶማሌ ክልል ጅጅጋ ከተማ ሰላማዊ ሰልፍ ተካሄደ። በትላንትናው ዕለት በአሰላና በተለያዩ የኢትዮጵያ አካባቢዎች ሰላማዊ ሰልፍ መካሄዱንም ሰምተናል። ዛሬ ከረፋዱ 4 ሰዓት ላይ በርካቶች ወደ አደባባይ በመውጣት ድርጊቱን ማውገዛቸው ተሰምቷል። በርካታ ቁጥር ያላቸው የጅጅጋ ነዋሪዎች ወደ አደባባይ የወጡ ሲሆን ሰላማዊ የነበረውንም ሰልፍ ወደ ረብሻ ለመቀየር ሲንቀሳቀሱ የነበሩ ሰዎች እንደነበሩ የአይን ማኞች አሳውቀዋል። ከዚሁ ጋር ተያይዞ በሰልፉ መሃል ወደ ግርግር በማምራት አብያተ ክርስቲያናት ላይ ጥቃት ለማድረስ ሙከራ ተደርጎ እንደነበርም ተሰምቷል። የተፈጠረውን ግርግርና ረብሻ ለማክሸፍም ከጸጥታ አካላት ወገን የተኩስ ድምጾች እንደተሰሙ ምንጮች ገልጸዋል። ከዚህም በተጨማሪ በጅጅጋ ዩኒቨርሲቲ አቅራቢያም የተኩስ ድምጽ መሰማቱን ለማወቅ ተችሏል። በትላንትናው ዕለት በአሰላ ከተማ በሞጣ ከተማ በመስጊዶች ላይ ጉዳት መድረሱን ተከትሎ የተቃውሞ ሰልፎች ተደርገዋል። ድርጊቱንም በርካታ ኢትዮጵያውያን አውግዘውታል። በአዲስ አበባ በአምስት ወራት ውስጥ 84 መኪኖች ተሰርቀዋል ሲል የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኮሚሽኑ በአምስት ወራት ውስጥ የመጡትን አቤቱታዎች መሰረት በማድረግ በተደረገ ክትትል 62 ተሽከርካሪዎች በአሳቻ ቦታዎች ላይ ተጥለው መገኘታቸውን ተናግሯል። ከመኪናዎቹ ላይ እንደ ጎማና የኋላ መመልከቻ መስታወት ያሉ ክፍሎቻቸው ተወስደው እንደተገኙም ኮሚሽኑ ገልጿል። ቀሪ 22 ተሽከርካሪዎች ላይ ከተፈጸመው ዝርፊያ ውስጥ ከ15ቱ ተሽከርካሪዎች ዝርፊያ ጋር ተያይዞ የተጠረጠሩ ግለሰቦችን ፖሊስ በቁጥጥር ስር መዋሉን የኮሚሽኑ የህዝብ ግንኙነት ባለሙያ ኮማንደር ፋሲካ ፈንታ ተናግረዋል። በጦር መሳሪያ የተደገፈ ስርቆት፣ የመኪናና የመኪና አካላት ስርቆት፣ ተሽከርካሪዎችን በመጠቀም የሚፈጸም ዝርፊያና የመግደል ሙከራ የመሳሰሉ 10 ከባድ ወንጀሎችን በመለየት ኮሚሽኑ ከህብረተሰቡ ጋር በመተባበር ለመከላከል እየሰራሁ ነው ብሏል። የጦር መሳሪያን በመጠቀም በሩብ ዓመቱ የገንዘብ ተቋማት ላይ ያነጣጠሩ 3 ዝርፊያዎች መፈጸማቸውና ሌሎች 2 በሙከራ ደረጃ መቆጣጠር መቻሉም ተገልጿል። እነዚህን ወንጀሎች የሚፈጽሙ ግለሰቦች የከተማው ነዋሪ ያለመረጋጋት ስሜት እንዲፈጠርበት ለማድረግና ዝርፊያና የወንጀል ድርጊቶች የተስፋፉ ለማስመሰል በሚደረግ ጥረት ግነት እንዳስተዋሉ ኮማንደር ፋሲካ ጠቅሰው ወንጀሎቹ ግን ከጊዜ ወደ ጊዜ እየቀነሱ መምጣታቸውን ጠቅሰዋል። በአምቦ ዩኒቨርሲቲ ግጭት መቀስቀሱ ተሰማ። ባለፈው ቅዳሜ በተማሪዎች መካከል በተከሰቀሰ ግጭት የመማር ማስተማር ስራው መቋረጡን ዩኒቨርሲቲው አስታውቋል። በአምቦ ዩኒቨርሲቲ ዋናው ግቢ በተማሪዎች መካከል ተፈጥሮ የነበረው ድንጋይ መወራወር ያስከተለው ግጭት በቁጥጥር ስር ቢውልም የመማር ማስተማር ስራው ለጊዜው መቋረጡን የዩኒቨርሲቲው ፕሬዝዳንት ዶክተር ታደሰ ቀነአ ተናግረዋል። በተማሪዎች መካከል ግጭት እንዲቀሰቀስ የሚፈልጉ ከሌላ ዩኒቨርሲቲ የመጡ ተማሪዎች እያነሳሱ ነው ያሉት ዶክተር ታደሰ የዩኒቨርሲቲው ተማሪዎች የሆኑ ጥቂት ተማሪዎች ከሌላ ዩኒቨርሲቲ መጡ የተባሉ ተማሪዎችን አጋርነት ለማሳየት በሚል ግጭት ለመፍጠር ሲሞክሩ ነበር ብለዋል። በዩኒቨርሲቲ ግጭት ከተቀሰቀሰበት ካለፈው ቅዳሜ ጀምሮ የመማር ማስተማር ስራው መቋረጡን ዶክተር ታደሰ ተናግረዋል። በተማሪዎቹ መካከል በተፈጠረ ግጭት የተከሰተ ጉዳት እንደሌለና የተፈጠረውን ግጭት ለመቅረፍ ከተማሪዎችና ከህብረተሰቡ ጋር ውይይት መጀመሩን ፕሬዝዳንቱ ተናግረዋል። በተያያዘ በባህር ዳር ዩኒቨርሲቲ ዘንዘልማ ካምፓስ ተማሪዎች ከትላንት ጀምሮ ግቢውን ለቀው እንዲወጡ ደብዳቤ መበተኑ ተሰምቷል። በደብዳቤውም ላይ ከኦሮሚያ ክልል የመጡ ተማሪዎች ግቢውን ለቀው እንዲወጡ ይጠይቃል ተብሏል። በዚህም የደህንነት ስጋት ተማሪዎች እንደገባቸው ተናግረዋል። ከኦሮሚያ ክልል የመጡ ተማሪዎች ግቢውን ለቀው ይውጡ የሚለውን ወረቀት ማን እንደጻፈ እንዳዘጋጀና እንዴትስ ተበተነ ለሚለው ጥያቄ ተማሪዎች ይህንን እንደማያውቁ የገለጹ ሲሆን በከፍተኛ ስጋት ውስጥ መሆናቸውን ግን ተናግረዋል።
ነፍሰ ጡር ሚስቱን በጭካኔ የገደለው ግለሰብ በእስራት ተቀጣ። መስከረም 21 2010 ምሽት 4 ሰዓት በተፈጠረ ግዚያዊ ጸብ ከ3 እስከ 4 ወር የሚሆን ጽንስ በሆዷ የነበረውን ህጋዊ የትዳር አጋሩን በጭካኔ የገደለው ግለሰብ በ16 ዓመት ጽኑ እስራት ተቀጥቷል። በየካ ክፍለ ከተማ ወረዳ 13 በተለምዶ ሃያት ኮንዶሚኒየም ተብሎ በሚጠራው አካባቢ በሚኖሩት ጥንዶች መካከል በተፈጠረ ግዚያዊ ጸብ ገዳይ ባለቤቱን እንደገፈተራት ፖሊስ ለአቃቢ ህግ የላከው የምርመራ መዝገብ ያስረዳል። ሟችም ተመልሳ ስትይዘው የገፈተራት ሲሆን 1 ሜትር የሚሆን የቱቦ ብረት በማንሳት ጭንቅላቷን እንደመታተም ፖሊስ የሰበሰበው የሰነድ የፎቶና የሰው ማስረጃ አመላክቷል። በዚህም ወቅት ሟች አልጋ ላይ የወደቀች ሲሆን ግለሰቡ በዚህ ጊዜ በድጋሚ ጆሮ ግንዷን በብረት በመምታት ከፍተኛ ጉዳት አድርሶባታል ተብሏል። በተጨማሪም በሆዷ ላይ መመታቷን የሚገልጸው የአቃቢ ህግ ክስ በዚህም ምክንያት ሟች ባጋጠማት የደም መፍሰስ ህይወቷ እንዳለፈ ተነግሯል። በሟች ሆድ በደረትና በጭንቅላት ላይ ጉዳት መድረሱንና በማህፀኗ የነበረ ጽንስም ህይወቱ ማለፉን የሚያሳይ የፎቶና የህክምና ማስረጃ ለፍርድ ቤቱ ከሳሽ አቃቢ ህግ አቅርቧል። ክሱን ሲከታተል የቆየው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ግለሰቡን የወንጀል ህጉን በመተላለፍ በ16 ዓመት ጽኑ እስራት እንዲቀጣ መወሰኑን ከአቃቢ ህግ የተገኘ መረጃ ያስረዳል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።